ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሐሙስን የምሽቱን የወቅታዊ ዜና ክፍለ ጊዜያችን ነው መሰላለፍ እንጀምራለን። በዛሬው ዕለት ዝግጅታችን በቀትር በኋላው ጋቢ የፖለቲካ ዜናዎች ቃል አቀባያችን ብቻ ነበር። አሁን ደግሞ አቶ ሽሎሞ ሞላ የቀድሞ ፌስ አባልና የፖለቲካ ዜናዎች ዘጋቢያችን እዚህ ስቱዲዮ ይገኛል። ለመግቢያችን ያህል ያው ዋናው ዜና አዲስ ካቢኔ ለማቋቋም የሚደረገው ጥረት እየቀጠለ ነው። የውጭ ጉዳይ ሚኒስትር ጋቢ አሽከነዚ ደግሞ የሚቀጥለው ሳምንት መጀመሪያ ላይ ወደ ግብጽ ዋና ከተማ ካይሮ በመሄድ ከሀማስ ጋር በስውር ድርድር ይሳተፋሉ ተብሎ ይጠበቃል። በጣሊያን በሽርሽር ላይ እንዳሉ የሞቱት አምስት እስራኤላውያን የአንድ ቤተሰብ አምስት እስራኤላውያን አስክሬን ትላንትና ምሽት ተመልሷል። ልጃቸው ግን የአምስት ዓመቱ ልጅ አሁንም በሕክምና ላይ ጣሊያን ውስጥ ነው የሚገኙ። በጣም የሚያሳዝን ዜና ነው። ኮሮና በእስራኤል እየጠፋ ነው እየተባለ ነው። በትላንትና ሁለት የተያዙት ቁጥር 14 ብቻ እንደሆነም ታውቋል። የሟቾች ቁጥር ለውጥ የለውም፣ 6406 ነው። ይህ በዚህ እንዳለ በዛሬው ዕለት በቴላቪቭ በሚገኘው በእስራኤል ኢትዮጵያ ኤምባሲ ለኢትዮጵያ ታሪክ መሰረታዊ ከሆኑት ምርቶች አንዱ ስለሆነው ቡና ልዩ ዝግጅት ተካሂዶ ነበር። በቦታውም ባልደረባችን ከፍተኛ ዘጋቢያችን አይቸው ባይህ ከጋይ ዶች ጋር የምስልና ድምፅ ከአቀናባሪያችን ጋር ተገኝቶ ነበር። አቶ ሽሎሞ አንተም በቦታውን ተገኝተ ነበር። ኦኬ አይቸው እንዴት ነበር ስነ ስርዓቱ? ጠናችን ፋሲል፣ እንግዲህ ስነ ስርዓቱ በጣም ጥሩ ነበር። የኢትዮጵያን ቡና በዓለም ደረጃ ለማስተዋወቅ እንግዲህ እያንዳንዱ የኢትዮጵያ አምባሳደር ነው የሚሰሩት። እነሱ አንዱ የስራ ድርሻቸው ነው። እዚህኛም የኢትዮጵያ አምባሳደር ክቡር አምባሳደር አለሙ ያዘጋጁት ዝግጅት ነበር። በጣም ጥሩ ነበር። ብዙ ታዳሚዎችም ነበሩ። ስለ ቡናም ብዙ ያዩበት እና በተለይ የኢትዮጵያ ቡና ከጣምናው ከሌሎች የተለየ መሆን ጣምናውም አልፎ የቡና ስነስርዓታችንም እንዴት እንደሆነ የተረዱበትና ያዩበት በቅርብ ቀርበው ለመጀመሪያ ጊዜም የኢትዮጵያን ቡና የሰጡም ሰዎች ነበሩ። አነጋግሬያቸዋለሁ። በጣም የተለየና ጥሩ ቃና ያለው ቡና እያመሰገኑ የሰጡት ነው እኮ። መለሳለሁ ወደ አንተ ጋር ለማጠቃለያል። እንግዲህ አንተ ያቀነባበርከውን ዘገባ በአጭሩ በነገው የወቅታዊ ዜና ክፍለ ጊዜያችን በሶስት ሰዓት ላይ ይዘን እንቀርባለን። ለማንኛውም በቦታው አቶ ሽሎሞም ተገኝቶ ነበር። የዘንድሮ ካለፈው ዓመት የተለየበት ሁኔታ አለ? ብዙ የተለየ ነገር ያለ አይመስለኝም። ግን ከቀረቡት ፕሬዘንቴሽኖች ወይም ነገሮች በተለይ በኢትዮጵያ መንግስት ካወጣው ነገር እስራኤል ሀገር ውስጥ ቡና የሚመጣው ከኮሎምቢያ፣ ከብራዚል፣ ከኡጋንዳ፣ ከሌሎች ሀገሮች ይመጣሉ። ከኢትዮጵያ ግን በጣም በአነስተኛ ሁኔታ ነው የሚመጣው። ለምን ለምን እንደሆነ በጣም ግልጽ አልሆነልንም። ሌላው ደግሞ ምን መሰለ ቡና ማለት ነው፣ ቡና እኮ የኢትዮጵያ ቅርስ ነው። ልክ የኢትዮጵያ መለያ ነው። ቡና በዓለም የተሰራጨው ከኢትዮጵያ ነው። በነገራችን ላይ በዓለም በጣም ቆንጆና ጣፋጭ የሚባሉት ቡናዎች የኢትዮጵያ ቡና ነው። ከዛ ውጭ ደግሞ ምን ያደርጋሉ መሰለ የቡና ሻጮች የኢትዮጵያን ቡና 30% ይወስዱና ከብራዚል ከኮሎምቢያ ወስደው 70%ን አደበላልቀው የኢትዮጵያው ቡና እንዲያመረቃላቸው ማለት ነው፣ ጥሩ ጣዕም እንዲሰጠው ያን እያደረጉ ነው የሚሸጡ። ሌላው ደግሞ የኢትዮጵያ ቡናውን የሚመጣው ከዚህ ሀገር የሚገባው ማለት ነው በቱርክ አድርጎ ይገባል፣ በጣሊያን አድርጎ ይገባል፣ በጀርመን አድርጎ ይገባል። ለምን ቀጥታ ከኢትዮጵያ ወደዚህ አይመጣም የሚሉ ጥያቄዎች ሁሉ ተነስተው ነበረ። እኔ እንደ መስሪያ ከሆኑ ምናልባት እነዚህ ጉዳዮች ተነስቶ በተለይ በቢዝነስ አለሙት የሚሰሩ ሰዎች እና የምንሰራ ሰዎች ይህን ፖሊሲ እንዲቀየርና ወደዚህ እንዲመጣ ማድረግ አለብን። ፖሊሲ አይደለም በነገራችን የንግድ አካሄድ ነው። ስለዚህ ቡና ቅርስ ነው፣ ቡና ቤተሰብ ነው፣ ቡና የፖለቲካ ጉዳይ ነው፣ ቡና የማህበራዊ ጉዳይ ነው፣ ቡና መፍትሄ ሰጭ ባህል ነው። ቡና መፍትሄ ሰጭ ባህል ነው እንዴ? ይመለሳሉ አንተ አይቸው። እንደውም እኔ በምናይበት ጊዜ ማለት ነው በቤታችን በጎረቤታችን በምናይበት ጊዜ ምንድን ነው አስታራቂ ነው ነው ትለው። ባልና ሚስት ራሱ ከተጣሉ በኋላ ሽማግሌ መጥቶ ቡና መጀመሪያ እሷ የተጣለችው ሚስትየዋ ቡና ታፈላለች፣ ከዚያ በኋላ ነው እንግዲህ ሰላም ወረደ የሚባለው እንጂ አላፈላም ብላ ቢብላ ከሄደ ሲታረቁም ታርቀው ሲሄዱም በቡና ነው የሚጨርሱት በነገራችን ላይ። ስለዚህ ቡና መሰረታችን ነው ነው ቡና የኢኮኖሚ ነው የኢኮኖሚ ዋንጫ ነው ኢትዮጵያም እንደሚሉት። ግን አሁን ኢትዮጵያ ሰምተዋል አለ ቡና ኢኮኖሚያችን ዋልታ እየተባለ ሲዘፈንለት ሲዘመርለት ነበር ሲዘመርበት ነበር። አሁን ይህንን ከመዝሙር ወጥቶ ይህንን በእስራኤል ሀገርም በተለያዩ ሀገርም በዓለም ላይ የኛው የመጀመሪያ ኦሪጂናሉ ቡና ኢትዮጵያ ከሆነ ያንን በማስተዋወቅ ረገድ በዓለም ላይ ይሄ የበለጠ እንዲሰራጭና የበለጠ እንደውም የኢትዮጵያን ቡና
ወጣ ማለት እኮ የኢትዮጵያ ኢኮኖሚ ደግሞ እየበለጸገ ይሄዳል ማለት ነው። ስለዚህ ይሄንን ካፋሪው ማሳያት አለበት። ተማሪ ሆነን ቡና የገቢ ምንጫችን ቡና ኮይን እኮ ነው። የኢኮኖሚያችን ዋልታ አዎ፣ የኢኮኖሚያችን ዋልታ ያለን በልጅነታችን አይቶ አጠቃል። እንግዲህ ስነ ስርዓቱ እዚህ ላይ ይሁን ከማጠቃለል በፊት እነሱ ማሁን ባልደረቦቻችን እንደተተናገሩት መስጨማሪ ባትውላችን እናውቀው እንግዲህ ኢትዮጵያ ቡና እስከ 3 ኪሎ ነው አቦን ቶና በረካተ በሚጠጣውና ጎረቤቶች እንኳን የሚያደርጉት ምንድነው ፋሲል በዚህ ሰዓት ቡና በሚጠራሩበት ሰዓት ቡና ቁርሱም አለ ከዛም አልፎ አንደኛው ጎረቤት ወይ ክክም ይለቀም ወይም ሲንደም ይለቀም ይዛት መጣለች ያን እየለቀሙ ያን ያወሩ ይተያዩ የትግራቸውንም የሚያመጡ አመትም ቦታ አለ ወይ ባይክራቲኮ ኢትዮጵያ ውስጥ ብዙ ማያስፈልገውም አንዱም ይሄ ነውና ይሄ ባ እየቀረ ይመስለኛል ፋሲሊቲ አስበውና ይሄ ደግሞ ትልቅ የስተት እየሰራን ነው ማለት ምክንያቱም ይሄ ካንድ እስከ 3 ከምንጠጣውና ቁጭ ለምንወያይበት በዛው ጀርባ አብሮም ይመጣው ውይይቱን ከዛም ለጠላም ሲቋጭ ምን ብዙ ነገር ጥጥ ሲፈጠር ብዙ ነገር ያየል ያደግንበት ነውና ይሄ ቡና ከሚሰጠው ምርቃናም አልፎ ለቤተሰብም ሆነ ለሰላምም ሆነ ለሁሉም ተወያይተው የተጣሉ የሚታረቁበት ለማንኛውም አይቸ አንተና ባልደረባ ጋር ያጠራከራችሁትን ዘገባ ባጭሩ ነገ ከዛም ዘጌት ብለን ደግሞ ሙሉ ዘገባ ይዘን እንቀርባለን። አመሰግናለሁ። እንግዲህ የኢትዮጵያ ኤምባሲ ስለደረገው አስተዋጽኦም በዚህ አጋጣሚ ወራት ቡናን አስተዋጽኦ ጉዳይ መስጋናችን ከፍ ያለ ነው። አመሰግናለሁ አይቸው። ክቡራትና ክቡራን ተመልካቾቻችን ማስታወቂያ እንመለሳለን። ስንመለስ ከኔና ከአቶ ሽሎቦ እንዲሁም ከጋቢ ጋር ዶክተር መልካሙ ሰፋ ያለ ውይይት ያደርጋል። ተጠባበቁን። ማስታወቂያ ሰላም ጠና ስትልኝ የተከበራችሁ ወደ ተመረከቻችን እንደምሰነበታችሁ የሳምንቱ የኦሪት ትምህርት እግዚአብሔር ጽቡቅ ሰጥቶናልና ያደረሰና አምላክ እኛንም ሆነ ህዝብ እስራኤልን በአለም ሁሉ እስራኤልን ሁሉ ካደረሰ እንደዚህ ብርሃን ሰረቀ አሜን። በተላላቅ የተከበሩ ቄሶችና ራባኖች መከሩ በህዳር ሆነባቸው እሺ ዘር ሰሞን ሆነ ተዛዙ ሰነባት ኦሪቱ ያለህ ነው ምን ብለው ዝሩ ለክሙ ሰየሙት ባሉን ለማክበር ሐላ ደግሞ አጼደክሙ ብሎ ደግሞ ሄንጀር አጨዳውን ብዙ ትምህርት ልጅን በተመለከተ ትገከን አንድ አባት ሲናገር ልጅ እናትም ዝም ማለት አለባት ከሱ ፊት መናገር አይገባም እና ስትናገር ደግሞ አባት ዝም ማለት አለበት ወይም ሁለቶች ባንድ አይሆን አለበት ትገከን ልጆችን በተመለከተ መነጋገር ካስፈለገ ልጆች በሌሉበት ጊዜ አባትና እናት ቁጭ ብሎ እንዴት እናድርግ ብሎ መነጋገር ያስፈልጋል። በኢትዮጵያ ውስጥ በሺዎች ለሚቆጠሩ አመታት የቆየውን ሃይማኖታችን ባህላችንና ልማዳችን የትምህርት ውይይት ቸር አምላክ ነኝ ማህሪ አምላክ ነኝ እኔ ክብሬን ስለ ክብሬ ምንም አይደል ይቀርላለሁ ይሄ ሰው የጓደኛው ላስቀይሞ ምድሮ ከሆነ ጓደኛው ከዛ ተጎድቶ መርር ብሎ አዝኖ እንዲያው ወደ አምላክ እየጮኸ በኋላ ይሄ ሰው ዝም ብሎ መጥቶ ከጸሎት ቤት በጾም እንደው አቤት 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 ሲል ቢሆን ነው ወጋይለው ከሁሉ በፊት ጓደኛህን ያንን የበደልከው ይቅርታ ጠይቅ ከሰውዮ ጋር ተግባባ እስየቦ ለእግዚአብሔር በህይወት ነፍስ ባርከው ለእግዚአብሔር ኮለከሞ አላ ተፈረው ዘወትር ሐሙስ ከምሽቱ 10 ሰዓት እንደገና አርብ በድጋሜ ከቀኑ 1 ሰዓት እስከ 2 ሰዓት ይዘውላችሁ ይቀርባሉ። የፕሮግራሙ አዘጋጅና አቅራቢ ቄስ ሰማኝ ኤልያስ። ናይስ ሊንክ ክቡራትና ክቡራን ተመልካቾቻችን ሳምንታዊ ሀገራችን እንዴት ሰነበተ ዝግጅታችን አሁን ይጀምራል። ሳምንቱ ሀገራችን እንዴት ሰነበተ ሀገራችንና ባለም ዙሪያ የተከሰቱ ጎልተው የታዩ የሳምንቱ ማጠቃለያ ዜናዎች በርሰባችን ዘንድ የኮሮና ወረርሽኝ በሽታ እየቀለለ መስሎ አይታየም። ይህ ጉዳይ ማሳሰቢያ ነው። ዘወትር አርብ ከቀኑ 2 ሰዓት እንደገና ቅዳሜ ማታ በድጋሜ ከምሽቱ 9 ሰዓት ይዘን እንቀርባለን። አይኢቲቪ ብራትሪ ቆየት ያሉና አዳዲስ ዘመናዊና ባህላዊ ሙዚቃዎች ዘወትር ረቡዕ ከምሽቱ 6 ሰዓት ተኩል እንደገና በድጋሚ አርብ ከቀትር በኋላ 4 ሰዓት ላይ ዘንቀርባለን።
ክዋትና ኩራን ተመልካቾቻችን ከማስታወቂያ ተመልሰናል። ያው ካጠገቤ አስቀድሜ እንደገለጽኩት ጋቢ ወርክ የፖለቲካ ዜናዎች ካለቀባያችን አቶ ሽሎም ሞላ የፖለቲካ ዜናዎች ዘጋቢያችን እንዲሁም መስመር ላይ ዛሬ በስልክ ነው ዶክተር መልካሙ ያቆብ የማህበራዊና የትምህርት ዜናዎች ዘጋቢያችን ይገኛል። ጤና ይስጥልኝ ዶክተር መልካሙ በመጀመሪያ ጤና ይስጥልኝ አቶ ፈጽም። እንግዲህ ዛሬ ያው ሰሞኑን የተለመደ ነገር ነው ከጦርነት በኋላ የመንግስቴ ባቋቋሙ ጉዳይ ነው የተወሰኑ ቀናት ነው ለየሻቲድ ፓርቲ ሊቀመንበር ያየር ለፒድ የቀሩት እንደሚባለው ከሆነ እየተቃረቡ ነው አዲስ ካቢኔ መስራት ጉዳይ። በጣም የማይታወቅ አብዛኛው ስምምነት ውስጥ ለውስጥ የሚሰራ በተለይ ያኒና ፓርቲ ቤኔት ከዚህም አለሁ ከዚህም አለሁ በሚል በተለይ ቲዮኑት አዳቲት እሱን እንደሚወነጅሉት አንድ እጁ ከግራ ክንፍ አለ ሌላው እጁ ደግሞ መጣው መጣው ይለናል እና ይሄ በግራ ክንፍ የሚቋቋመው ማለት አዲስ ለውጥ የግራ ክንፍ ሳይሆን እንደ የጠቅላይ ሚኒስትሩ ተቃዋሚዎች ብንለው አይሻልም ወይስ ግራ ክንፍ ይያልቀው ማለት ነው? የጠቅላይ ሚኒስትሩ ተቃዋሚዎች ማለት እኔ የምላቸው ምንድነው የእድር ፓርቲዎች ብላቸዋል እኮ የእድር ማህበር ብለዋል የእድር ማህበር ብላል ሰሞኑን የእድር ማህበር አንደኛ ከተቋቋሙ በኋላ እንኳን በአጋጣሚ ቋቋሙ ከ6 እና ከ7 ወር የበለጠ የመግዛት እና የማስተዳደር ችግር እንደሚያጋጥማቸው ይሄ ግልጽ ነው። ግን ተቀብለዋል ማለት ነው ይሳካላቸዋል የሚል እምነት አለ? አይመስለኝም። 21 ቀን ሌላ ይቀራል ወደ 5ኛው ምርጫ። በተለይ ቤኔት በጣም ችግር ላይ ነው ያለው። ቤኔት ወደ ናታንያው ፓርቲ ከተጨመረ ጊዲዮን ሳር መምጣቱ አይቀርም። እስካሁን ምንድነው ቤኔትና ምክትሏ ያደረጉት የቀኙ ክንፍ ህዝብ ትተውታል። አዲስ የሚቋቋመውን የድሩም ፓርቲ ትተው ከናታንያው ጋር ያቋቁማሉ የሚል ውስጣዊ ማለት እነሱ በየቤታቸው የሰላማዊ ሰልፍ የሚያደርጉትን ብዙ ብዙ ነገር ያንን መተዋቸው ነው እነሱ የሚያደርጉት። ኦኬ ኦኬ። እስላ መስለኝ ወደ 5ኛ ምርጫ የመጨረሻው አማራጭ ነው። እስከዛ ከመድረስ በፊት ግን ተጨማሪ 21 ቀን አለ ማለት አሁን ወደ 5 ቀን መቅረቱ ነው ከዛሬን አልባ ማለት ነው። ለናፒድ 5 ቀን ቀርቶታል። በዚህ 5 ቀን ውስጥ እንባት ካልደረሱ የመጨረሻው ወደ 5ኛው ምርጫ መሄዳችን አይቀርም። 5ኛው ምርጫ ደግሞ ህዝቡ ተቸግሯል። ባጀት የለም። በተለይኛ በትምህርት ዓለም ቅድመ ዝግጅት ማድረጉ ሁሉ እና ብዙ ብዙ ችግር አለ። ዶክተር መልካሙ አዎ ችግር አለ። እስቲ ደግሞ አቶ ሽሎሞ ደግሞ መብትን ሰጠው። አቶ ሽሎሞ ምንም እንኳን ስቱዲዮስ ብትገኝም እንድትጨቆን አልፈልግም። ያውለ ዶክተር መልካሙ እንደሚለው 5 ቀን ያው ትንሽ ቀን ነው ላይሳካላቸው ይቀራል። ቢሆንም እድሜ ያላቸው በዚህ ላይ ከመልካሙ ጋር ስማማው ተስማማለሁ። ምክንያቱም የቤነት ወላዋይነትና ወላዋይ ሰፋሪነት በተለይ በግራ በኩልና ያሉትንም አጣራጣሪ ሆናል። ማለትም ይሄ አዲስ ነገር ነው። ምክንያቱም ካንተ ያልጠበቅኩት ነገር ነው። ትላማታ ነገር ሁሉ ያለቀ መስሎ ነበር። እሱ ምን መሰለ አሁን መጨረሻ ላይ ጠቅላይ ሚኒስተር ሆኖ ከጠቅላይ ሚኒስተር ወንበር ከተቀመጠ በኋላ ከሁለት ሳምንት ከሶስት ሳምንት በኋላ ቢንያሚን ናታንያሁን ጠርቶና አንተ ወይ ቢንያሚን ናታንያሁን እስከዚህ ድረስ የሚል ፍርሃትም አለ። አዴ እንዴ ከሆነ ፍርሃትም አለ ካልክ እንግዲህ አንተ የሰማው ነገር አለ ማለት ነው። ስለዚህ ያለው ሁኔታ ምን መሰለህ የሰማው ነገር አለ ማለት ነው። ስለዚህ በመጀመሪያ ደረጃ ይህ ሳምንት አሁን በተለይ የግራ ክንፍ ተናጋሪዎች እና የተከወነ ቤኔትን አይተቹትም። የማይተቹበት ምክንያት አለው። ጸጥታ ዝም ብለው ቆይተው የራሳቸው መጀመሪያ ስምምነታቸውን አድርገው ደረጃ በደረጃ ጨርሰዋል። እነሱ ተስማምተዋል። አይተ ከሆነ ከጦርነቱ ከመጀመሩ በፊት የነበሩችን ነገሮች በሙሉ ቤኔት የሚሰጠው ለምሳሌ አየለ ቼኬድ የሀገር ግዛት መስሪያ ቤት ሚኒስተር እንድትሆን እሱ
ጠቅላይ ሚኒስትር እንዲሆን ኒር ኦርባህ ወይም ማታን ካህን የሚባለው እሱ የሃይማኖት ሚኒስትር እንዲሆን እና በአጠቃላይ ደግሞ በፍልስጤሞች ያለው የሰላም ድርድር ጭራሽ በሁለት ዓመት ውስጥ እስከ አራት ዓመት ውስጥ ብለው ጉዳይ ምንም ነገር እንደማይኖር እና የሃይማኖታዊ ጉዳይ ነገሮችን ደግሞ ከሊበርማን ጋር የተስማሙት ነገር ቢሆንም በእነት ከመጣ መተግበር የሌላቸው ነገሮች አሉ። በአጠቃላይ በዚህ በሃይማኖት ጉዳይ ስታቱስ ክቮ፣ ከዛ ደግሞ በሰላሙ ድርድር ስታቱስ ክቮ። ስለዚህ እንደዛ ስለሆነ ጉዳዩ ትኩረታቸው የሚያተኩሩት በኢኮኖሚ ጉዳይ ስለሆነ ስለዚህ አንድ ነገር ልንገር፣ ሮብ ሰኞ በእኔ እሱ ላፒድ መንግስት አቋቁም ያለው ብሎ ሊያስታውቅ ይችላል። ሰኞ ሊያስታውቅበት የሚችለው ግን ቁልፉ ከጊዶን ሳር ነው። ጊዶን ሳር እሺ ካለ መንግስት እንደሚያቋቁሙ ይስማምና አረቦች እነሱ ባንዴ ብቻ ለመንግስቱን እንደሚደግፉ ያስተውቁና ወንገለልተኛ እንደሚሆን ያውቁና ቢናሚን ናታንያው ባልፎን ይነለቃሉ። አሁን እየተሰራ ያለው ይሄ ስራ ነው። ስለዚህ ቤኔት ከዛ ላይ ወይስ ይቃወማን ወይስ አይቃወማን? ኦኬ ይሄ ነው ያለው ሁኔታ። ኦኬ እስቲ አሁን የፖለቲካ ዜናውስ ካለቀባያችን ደግሞ አንተ ቆቆቆ ያው ቤኔት እሺ ብሎ መንግስት ይቋቋማን ማለት ነው። ስለዚህ ያሉት አሁን ጨዋታዎች እዚህ ላይ ነው እንጂ 21 ቀን የሚለው ማንዳቱ ለክነሰ ተመልሶ ምናምን የሚለው አይሰራም። ምክንያቱም ሌላ ምን አብዲስ ነገር ስለማይመጣ ማለት ነው። ኦኬ አንተ እንደምሰማውስ መረጃ እንደሚደርሱ መረጃ በተለይ በሊኩድ አካባቢ ያለው ሁኔታ ምንድን ነው የሚለው? አዎ በሊኩድስ ውጥረት አለ። ውጥረት አለ ምክንያቱም ይሄ ነገሩ መንግስት ያቋቁማሉ የሚባለው ሁኔታ በጣም ትንሽ ወረድ ያለ ቢሆንም ግን መሆኑ አይቀርም አዎ እንደዚያ ሊሆን ይችላል የሚል ሁኔታ ስጋት አለ። ግን ከዚህ መጨረሻ ላይ አቶ ሽሎሞ ታለው ላይ ከሱ በቀጥ ወይም ደግሞ ቢጀምር አረቦች አንደዚህ ብቻ ድምጻቸውን ሰጠው ከዚያ በኋላ እንደ ደና ልጆች ቁጭ ብለው ዝም ይላሉ ማለት ይሄ ዘበት አይደለም፣ ዘበት ነው። ምክንያቱም ማንሱር አባስ ባለፈው ምንድን ነው ያለ ማንሱር አባስ ሳይሆን ያልክ ለምን ሽተፈት ነው ያልኩ። ማንሱር አባስማ የኳሊሲው አክቲቪቲ በሆነ መንገድ እሱ አባል ይሆን ኦፈር ካሲፍ እሱ ተሐማስ ማይሻል ነው እሱ አይገባም። ይሄ መንግስት አይደግፍም በምንም ታምር አይደግፍም። እንደገና ደግሞ ሳሚ አቡ ሻሃዳ የሚባለው ደግሞ እሱ ደግሞ የባላድ ሊቀመንበር ደግሞ አይገባም። አሁን ስለዚህ የላቸውም እጅ እኮ እዚያ ማንሱር አባስን ካልጨመርክ በምንም ታምር። በነገራችን ላይ ኦፊር ካሲፍን አናግሬዋለሁ። ሂዝ ማይ ፍሬንድ ጓደኛዬ ነው። እሺ ምንድን ነው የሚለው? ምንም ናታንያውን ከቦታው ለማስለቀቅ እና ሌላ መንግስት ለመመስረት እንደግፋለን። ሆኖም ግን ሁልጊዜ ሰኞ በሚደረገው ድምፅ ለእኛ ህብረተሰብ ደጋፊዎች በተለይ ለአረቦች የእኩልነትን ጉዳይ በተመለከተ መንግስቱ እኛ የምንፈልገው ማድረግ አለበት እንዲያውም እንደ ይጽሐቅ ራቢን መንግስት ብሎ አንስቶ ነው። የድር ማህበር የሚላችሁ ነው እንዴታውለ? እኔ የመልካሙ ህልሙ ማለት ነው። ህልሙ ብዙ ነው። ለምሳሌ እሱ ህልም ጊዶን ሳር ሄዶ ሊኩድ መንግስት እንዲያቋቁም ነው። ያ ማለት ምን ማለት ነው? ጊዶን ሳር ተመልሶ ሄዶ ከቢንያሚን ናታንያው መንግስት ገባ ማለት ነገ አህመድ ቲቢ ሃይማኖቱን ቀይሮ ይሁድ ይሆነ ማለት ነው። ዶክተር መልካሙ ተመለስኩ አንደኛ ለወንድሜ ሽለሞ አይሆንም የሚባል ነገር የለም። ባለንበት በመካከለኛው ምስራቅ በተለይ በዚች ሀገር በእያንዳንዱ ሰዓት አህመድ ቲቢ ጊዮር ያረጋል ማለት ነው። ኖ እንደሱ ማለት አይደለም። አንደኛ የፖለቲካ ሪዮት አለማቸው በጣም አራምባና ቆቦ ነው የሚባለው። በሁለተኛ ደረጃ ደግሞ ጊዶን ሳር አሁን የሚያደርገው ለመጨረሻ ጊዜ ይሄንን ወስኖ አሁን በመንግስት በድጋፍ ካደረገ ከሚቀጥለው ምርጫ መሆኑ አይቀርም። በሚቀጥለው ምርጫ ክነሴትን እቤቱ በቴሌቪዥን ማየ ነው እንደውላችን የሚያዩ እና ዋናው ምንድነው ያሉበት ቅድም እኔ የድር ነው ያልኩት እድር የሚያገናኛቸው ገንዘቡ ነው። አሁን ደግሞ የሚያገናኛቸው ወንበሩን ነው የሚፈልጉት። አይዲዮሎጂ የላቸውም። ስለ ኢኮኖሚ አይቸገሩም። ህዝቡ ያሳለፈበት ጦርነት ኮሮና ያሳለፈው በየመስሪያ ቤቱ
የስራ ስራቸውን ያጡ ስንቶች እንዳሉ ይሄ ባጀት አልባ የሚመራ መንግስት ማለት ነውና እርግጠኛ ነኝ ለያቋቁም እንኳን ለአንድ ቀን እንኳን አይውልም። ሁለተኛ የአሜሪካ ፕሬዝዳንት በሰላም ድርድር በፍልስጤማዊና በእስራኤል የሰላም ድርድር ባስቸኳይ እንዲጀምር ለማድረግ ከፍተኛ ተጽኖ እያደረገ ነው። ዴነት እንደሚለው ቢጀምር አራት አመት የሚጠብቅ አይደለም። ኦኬ አሜሪካ መንግስት ታያላችሁ እዚላይ ቆይ ይውል ጥሩ ሐሳብ ነው ያቀረብከው። ተወሰነ ደቂቃ ሌላ መረስ ለመነጋገር ፈልገን ነበር። በዚህ ርስ ላይ በማተኮር ግዚያችን ለማጠቃለል ሞክራለን። እስቲ ወደ አቶ ሽሎም ሁሉ መልስ። እውነቱን ነው ዶክተር መልካሙ የሚለው ይሄ አሜሪካን ፕሬዚደንት ግፊት ለአራት አመት ቀጠሮ የሚያስይዝ አይደለም። በተለይ በአሁኑ ወቅት ያለው ተጨባጭ ሁኔታ እንደምንመለከተው ከሆነ ሐማስና እስራኤል የስውር የሰላም ስምምነት ላይ ለመድረስ የሰላም ሳይሆን የተኩስ አቁም ስምምነት ላይ ለመድረስ ጥረት እያደረጉ ነው። ከዛ አልፎ ተርፎ የፍልስጤም ራስ ገዝ አስተዳደር ኃላፊነትም እንዲወስድ እየጠየቀ ነው። እንዴት ሆኖ በኔት ጠቅላይ ሚኒስትር ሆኖ ኦፊር ካሲፍ እና ከአረቦች ፓርቲዎች ጋር መቀመጥ ይችላል? ከሜረት ጋር መቀመጥ ይችላል? በመጀመሪያ ደረጃ ናታንያሁም ጠቅላይ ሚኒስትር ሆኖ ቢቀጥል ማለት ነው መልካሙ እንደሚፈልገው ከሌላ ነው። ታዲያ ባይደን አዲስ ሚኒስተር እንትን አዲስ ሀሳብ ይቀያራል ማለት አይደለም። ዞሮም ያው ነው ቢሆን ናታንያሁን ስራቸውን መስራት ይችላሉ። ዞሮ ያው ነው ናታንያሁና ቤኔት በፍልስጤምን በተመለከተ አቋማቸው አንድ ነው። ስለዚህ የእውነቱን ስንመለከት የእስራኤል ሀገር ማጆሪቲ ህዝብ የሰላሙን ጉዳይ በተመለከተ ብዙ ህዝብ ቀኝ ክንፍ ሆኗል። ምክንያቱም ስለዚህ እነሱ ትኩረቱ የሚደረገው የኢኮኖሚ ጉዳይ በተመለከተ እንዴት ሊሆን ይችላል? መልካሙ ሲመለሰው ጥያቄ ስታቱስ ክቮ ነው የሚሆነው ይናገራሉ። እስካሁን ድረስ ቢንያሚን ናታንያሁ በነገራችን ላይ የግራ ክንፍ ከአባስ ጋር ተነጋገሩ ላይ ቢንያሚን ናታንያሁ ግን ነጎሸት የሚያደርገው ከሐማስ ጋር ነው። ቢንያሚን ናታንያሁ 30 ሚሊዮን ዶላር ነው የሚሰጠው እሱን ነው አሁን ጠቅላይ ሚኒስትር አድርገን ነበረን እንቀጥላለን የሚሉት የቀኝ ክንፎች ማለት ነው። ይሄ 30 ሚሊዮን ዶላር በየወሩ እየመጣ የት ነው የሄደው? ሮኬት እኮ ነው የሰሩበት። ስለዚህ አይናችሁን ክፈቱ ነው። ጋቢ እንደ ስታስበው አሁን ግብጽ ላይ ማለት ነው ግብጽ ላይ ቢንያሚን ናታንያሁ የእሱን ሰዎች ወስዶ ኦፊሻሊ ከሐማስ ጋር ድርድር እያደረገ ነው ያለው። ገና ነው የሚቀጥለው ሳምንት አንደኛው ክፍል ተቀምጠው ይሄን ማለት ይሄ ራስን ማታለል ነው። እሺ ኦኬ ይህ ነገር ያዋጣል ወይ? መልካሙ የሚለው ሽሎሞ የሚለው ሁለቱም የተለያየ አመለካከት ነው ያላቸው በዚህ ጉዳይ ላይ። እንደ ፖለቲካ ዜናዎች ቃል አቀባይነት በእውነት ከውጭ ያለው ግፊት የሰላሙን ድርድር በማስመልከት ረገብ ይላል፣ መንቀሳቀስ ይችላሉ። ከዚህ በተጨማሪ ሌላ ደግሞ ትልቅ ችግር አለ። ለምሳሌ የገንዘብ ሚኒስትር ቪክቶር ሊበርማን ከሆኑ ሃይማኖት አክራሪዎች ጉዳይ ቤነትን ከፍተኛ ሁኔታ የሚያንገበግበው ጉዳይ ነው። አሳልፎ የሚሰጥ አይመስልም። እነዚህ ሁኔታዎች ላይ ሊበጠብጡ አይችሉም? እንደሚቋቋመው ነው መንግስት እንግዲህ በሃይማኖት ደረጃ ከተነጋገርን ቤኔት ምናልባት እንግዲህ ከራሱ ላይ የሰቀለው ኪፓ ካልሆነ በስተቀር ሌላ ምንም ነገር ያለው መስሎ አይታይም። እንዴት እንደዚህ እንደሚታየው ከሆነ አሁን እኮ በቃላቱ በአንድ ቃላት እንኳን መቆም አልቻለም። ስለዚህ ካልቆመ ምንድን ነው ሰውየው ማለት ነው። አሁን ወደ ሰላሙስ ወደ ፍልስጤማውያን ወደ ፍልስጤማዎች ስንሄድ እንግዲህ ምንድን ነው የሚባለው? ፈርዖንን ያሳለፈ ሌላ ማንንም አይፈራም። ኦባማን ያሳለፈ ሰው ኦባማ ፈርዖን አደረጋችሁት እንዴ? ተው እሱ እኮ የእስራኤል ዋና ትልቅ ማዕቀብ ሁሉ ሲያስጥልባት ይህንን የኢራንን የኒውክሌር ስምምነት ያደረገው እኮ እሱ እኮ ነው። በዚያ ላይ እኮ ነው ኢራንም በከፍተኛ ደረጃ ግንባታውን ኢራንን ታዲያ በአሁን በተባለው ሁኔታ የነበረውን ስምምነት በምታቆምበት ጊዜ ምን አዲስ ነገር ሆነ? አሁንም እንዲያውም ቢንያሚን ናታንያሁ 12 ዓመት ተቀምጦ ኖ 12 ዓመት ተቀምጦ ሰንትሪፉጎት ሁሉ እየነደደ ነው እየተሰራ ነው ያለው። ስለዚህ ዝም ብሎ ይሄ ምን መሰለህ ፕሮፓጋንዳ ነው እንጂ ኢራኖች በፕሮግራማቸው ወደኋላ አላሉም። ይሄ ሀቅ ነው፣ እውነት ነው። የዓለም አቀፍ ድርጅቶች የሚመሰክሩት ነገር ነው። ስምምነቱ ዛሬ ለምን ስምምነቱ ጥሩ ነው እያለኩ ሳይሆን በ12 ዓመት ውስጥ ቢንያሚን ናታንያሁ የኢራን እንዲወድቅ ምን አደረጉ? ዋናው ወደ ባራክ ኦባማ ስንመለስ እሱ ያደረገው ምንድን ነው? ቢንያሚን ናታንያሁን የዚያን ማስገድዶት ነበረ። ምንድን ነው አንተ የሰላም ድርድር ማድረግ አለብህ፣ መጀመሪያ አንተ በጎ ፈቃድነትን ማሳየት አለብህ አለው። 10 ወር ምንም አይነት ግንባታ የለ፣ ምንም አይነት የለ። ያንን አቆሞ ጠበቁ። አቡማዘን አባክህን ተባለ፣ ተለመነ፣ አልመጣም። አሁንም እኮ በመጀመሪያ ደረጃ አሁን ይወለድ
ዶሮ አጣቃለ ለበርካው አጣቃለ መስለላ አጣቃለ እንደነ ይውዳ በሽምሮ ላይ በቢናሚን ናታና ጉዘም ከተማ ተቋቋመም እንዲያውም መንግስት መፍራስ አለባቸው ብሎ የወጣውን ህግ ሁሉ ቢናሚን ናታና ተግባር አላደረጉም ከዚያ ብቻ ሳይሆን በደቡብ ስለዚህ እኔ አሁን ስለ ናታኒው አይደለም እናገረው እናገረው ብዙ ማናወራ ይሻላል ማለት ነው አሎ ስለ ናታኒው ሳይሆን እናገረው አሁን እኔ የበውጭ የሚመጣውን ጫና ነው የውጭ የሚመጣው ጫና የሚያሳድረው ምን ጊዜም አሁን ግን ለምሳሌ ምረት እንዴት ይሄንን ሰላም የሰላም ድርድሩን ወደ ኋላ አድርገው የበነትን ሐሳብ ተቀብለው ይሄዳሉ ኦኬ የሰራተኛው ካርድ ዶክተር መልካሙ አንዴ ቃል አጠቃለ ይቻፈልገዋል እንኳን ሌላ ግብጽ በጣም በከፍተኛ ስላ ትውልድ ሀገራችንን ጭምር የሚመለከት በዚህ የአሜሪካ ፖሊሲ ግብጽን በጣም የማከለኛ ተጫዋች አድርጎ ነው እና ይሄ በተለይ አራት አመት የባይደን ፓርቲ የሰላሙ ድርድር እንዲሆን ከፍተኛ በእስራኤል ላይ ከፍተኛ ተጽዕኖ ያደርጋል ለምሳሌ ጦርነቱም አስቁሙ ብሎ እንደ እኛ በብዛት የሚያሳዝነው አሜሪካ እንደ ልጅ ነው የሚያዩን አስቁሙ ብሎ ሲያስቆም ተዋጉ ሲለን ተዋጋን እና የዛ አይነት ሪዮታ ዓለም እንደዛ አይነት ስላለ ኢቭን በአገራችን በትውልድ ሀገራችን ላይ ግብጾች የበለጠ ክሬዲት ወይም ደግሞ የበለጠ ከአሜሪካ እየወሰዱ ከእስራኤል ጋርም ያለውን በፈለስጥናይም ጋር ያለውንም ድርድር አሜሪካኖች እግራቸውን ወይም ደግሞ ያላቸውን እጃቸውን ከመካከለኛው ምስራቅ አያነሱም ሰፋ ያለው የሚያስፈልገው ነው ለዚህ ደግሞ ጠንካራ የሆነ የመከራከር ችሎታ ያለው ልምድ ያለው ጠቅላይ ሚኒስተር መሆን አለበት ኦኬ ዶክተር መልካሙ ኦኬ የውጭ ጉዳይ አለ ይሄንን የሚያደርግ በጣም ጠንካራ መሆን አለበት አሁን ያለው የድሩ ፓርቲ በጣም አስቸጋሪ ነው ያስፈራል ኦኬ ሽሎሞ 30 ሰከንድ አለ በዚህ ልጅ ጋር ማጠቃለያ እኔ እንደምሰለከው ሆነ አሁን የሚመጣው መንግስት ከተቋቋመ ይሄ ለውጥ ያመጣን ተውለን ይበጥሩ ከተቋቋመ ለውጥ ፈጣሪ መንግስት ነው ስሙ ከሆነ ማለት ነው ያው ጥርጣሬ ያለን እነሱ ሊያተኩሩት እሱን ሐማስን ማዳከም አቡማዘን ማጠናከር ነው ለበረከታቸው ላይ የሳቸው የባይደን አይዲዮሎጂም እንደዛ ስለሆነ በዚህ ላይ እኔ እንደምሰለከው ሆነ በነት አብለው በነት ሲባል ምን መሰለ ባጠቃላይ እስካሁን ይሁዳ በሸምሮን የኛው ታደረሽ ናቸው እየተቆጣጠሩ ያሉት ሚሳኤሎች የሉም ከዚያ እየተተኮሱ አይደለም በእናታኛው አስተዳደር ግን አራት ጊዜ አምስት ጊዜ ስድስት ጊዜ ሚሳኤል 5000 4000 እየተተኮሰ በነገራችን ላይ ዛሬ ጧት የወጣ መረጃ አለ ሐማሶች ምንድነው ያሉ? ወይኛ የምንፈልገው ነገር ይሆናል ካልሆነ እንደገና ጦርነታችንን እናውጃለን ብለዋል። ኦኬ በዚህ እናጠቃል እንግዲህ። አዎ ሰሞኑን ደግሞ እንነጋገርበታል። ዶክተር መልካሙ ያቆብ በጣም አመሰግናለሁ። አቶ ሽሎሞ ከኔ ጋር ተከታተላለህ። ጋቢም በጣም አመሰግናለሁ። ማስተዋወቂያ እንመለሳለን። ሰላም ተናስተልኝ የተከበራችሁ ወደ ተመረከቻችን እንደምሰነበታችሁ የሳምንቱ የኦሪት ትምህርት እግዚአብሔር ጽቡ ሰጥቶናልና ያደረሰን አምላክ እኛንም ሆነ ህዝብ እስራኤልን በዓለም ሁሉ እስራኤል ሁሉ ቋደረሰ እንደዚህ ብርሃን ሰረቀ አሜን በተላላቅ የተከበሩ ቄሶችና ራባኖች መከሩ በህዳር ሆነባቸው እሺ ዘር ሰሞን ሆነ ተዛዙ ሰለባቸው ተኦሬቱ ያለህ ነው አሃ ምን ብለው ዝሩ ለኩሙ ሰየሙት ባሉን ለማክበር አላ ደግሞ አጼደክሙ አጼደክሙ ብለው ደግሞ ሄንጀር አጨዳውን ክርስቶስ ትምህርት ልጅን በተመለከተ ትገልከን አንድ አባት ሲናገር ልጅ እናትም ዝም ማለት አለባት አዎ ከሱ ፊት መናገር አይደለም እናት ስትናገር ደግሞ አባት ዝም ማለት አለበት ወይም ሁለቱም ባንድ አይሆን አለበት ተገልከን ልጆችን በተመለከተ መነጋገር ካስፈለገ ልጆች በሌሉበት ጊዜ አባትና እናት ቁጭ ብሎ እንዴት እናድርግ ብሎ መነጋገር ያስፈልጋል በኢትዮጵያ ውስጥ በሺዎች ለሚቆጠሩ አመታት የቆየውን ሃይማኖታችን ባህላችንና ልማዳችን የትምህርት ውይይት ቸር አምላክ ነኝ ማህሪ አምላክ ነኝ እኔ ክብሬን ስለ ክብሬ ምንም ማደል ይቀርላለሁ ይቀርላለሁ ይሄ ሰው የጓደኛው ላስቀይሞ ብድሮ ከሆነ ጓደኛው ከዛ ተጎድቶ መርር ብሎ አዝኖ እንዲያው ወደ አምላክ እየጮኸ በኋላ ይሄ ሰው ዝም ብሎ መጥቶ ከጸሎት ቤት በጾም እንዲያው አቤት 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 ሲል ቢሆን ነው ዋጋ የለውም ከሁሉ በፊት ጓደኛህን ያንን የበደልከውን አዎ ይቅርታ ጠይቅ ከሰውየው ጋር ተግባባ እስየብሆ ለእግዚአብሔር በሕይወተ ነፍስየ ባርክዎ ለእግዚአብሔር ኩልክሙ እለ ትፈርህዎ ዘወትር ሐሙስ ከምሽቱ 10 ሰዓት
እንደገና አርብ በድጋሜ ከቀኑ 1 ሰዓት እስከ 2 ሰዓት ይዘውላችሁ ይቀርባል። የፕሮግራሙ አዘጋጅና አቅራቢ ቄስ ሰማኝ ለያስ ከማስተዋወቂያ ተመልሰናል። አሁን ደግሞ ደራሲ አምሳሉ ማሪና የመጻፍት ዓለም ዝግጅታችን አዘጋጅና አቅራቢ መስመር ላይ ከራምሌ ይገኛል። ተራስልኝ አምሳሉ። ተራስልኝ ፋሲል። ያው አስቀድሜ እንደገለጽኩት ካጠገቤ አቶ ስለሞን ሞላና እንዲሁም አቶ ጋቢ ይገኛሉ። ዛሬ በስነቃል ዝግጅት ምንድነው ለማቀናበር የሞከርከው ለማሳወቅ ለማስተዋወቅ የሞከርከው? ሁለቱም እንግዲህ ትንሽ ስነቃልን ሰምናወርቅንም ይናገራሉ ያውቋታል። ሁለቱም ለመግቢያ አላንዳ ፈተና ምስጣቸው ሲባባሉ ነው ተወሰኑ ደቂቃ ነው አልፈትንም። እሺ ባይሆን የትም ተካፋይ እንዲሆን አደርጋለሁ። እሺ ኦኬ። ሰምና ወርቅ ስንል እንግዲህ ሰም ማለት ስማ ሰማ ወይም ሰምነከረ ሰራ ካለው የግዕዝ ቃል የመጣ ሲሆን ጥሬ ትርጉሙ በአማርኛ ሰም ማለት ከማር ጣፋ ምጣጭ ወይም ጭማቂ ተነጥሮ የሚዘጋጅ ለጻፍና ጧፍ ለመስራት አገልግሎት ላይ የሚል ጥሩ ሽታ ያለው ቁስ ማለት ሲሆን ወርቅ ማለት ደግሞ ማዕድን በቁፋሮ ከመሬት ውስጥ የሚገኝ ልፋት ጥረትና ድካምን የሚጠይቅ አንጸባራቂ አጥበርባሪ የሚያምርና ውብ ማራኪ መልክ ያለው ውድ የሆነ ቁስ መሆኑ ለማንኛችንም ግልጽ ነው። ወርቅ ወርቅነቱ የሚታወቀው በእሳት ሲፈተን እንደመሆኑ መጠን በአማርኛ ንግግርም ወርቅን ለማወቅና ለመገንዘብ ጊዜና ጥረትን አቅምን ብልሃትን ማሰብን ክህሎትና ፍላጎትን የሚጠይቅ ከታወቀ በኋላ ግን ልዩ አቅምን የሚፈጥርና ሰውን የውቀት ማህደር የሚያደርግ ባህሪ ያለው በመሆኑም እኛም ቤተስራኤላንን ጨምሮ የአማርኛ ቋንቋ ተናጋሪውን ማህበረሰብ ወግ፣ ባህል፣ ልማድ፣ ጀግንነት፣ ሀዘን፣ ደስታ፣ ታሪክና የትመጣሽነት በግጥም ወይም በስንኝ በስድንባና በመሳሰሉ ሲያወሳና ሲዘክር ይኖራል። ሰምና ወርቅ ለምርምር ለከፍተኛ ትምህርትና መድኃኒት ቅመማ ለፈጠራና ስነ ጽሑፍ እንዲሁም ለዜማና ድርሰት ሙያ ከፍተኛ አስተዋጽኦ አለው። ሰምና ወርቅ ስነ ግጥምን ከሌሎች የስነ ግጥም ዘርፎች ተለይቶ የሚታወቅባቸው የራሱ የሆኑ ባህሪያት አሉትና እነኚህንም እስቲ እንዴት አድርገው ሰዎች መልእክት እንደሚያስተላልፉ እናዳምጥ። ናግባ በሞቴ ትለዋለች። አቤት አቤት እየሰማኸኝ ነው? አዎ በሚገባ። ኦኬ። እቤት ማንም የለም የለችም እናቴ፣ እመነኝ ግድ የለም ምንም አናደርግም፣ ወደ ውስጥ ግባና በሩን ብዘጋውም አንድ ላይ ተቀምጠን አብረን ብናወጋም፣ ከንፈርህን ልስም ወደ አንተ ብትጠጋም፣ ብስምህም እንኳ ስጋት እንዳይገባ ምንም አናደርግም፣ በጸጉሮች መሀል ጣቴን ባንሸራሽር፣ ጠረንህ ቢሸተኝ ገብቼ አንገት ስር፣ እጄን ይዞ አጥ ደረት ቢነካ፣ እየጨባበጠ መጠኑም ቢለካ፣ እንዳትጠረጥረኝ ለሌላ እንዳይመስል ነው ውዴ ሙት መለኝ። በዚህ ሁሉ መሀል በስሜት ገንፍሎ አሎ አምሳሉ ካንተ ጋር ነን ያዳመጥን ኮሉ። በዚህ ሁሉ መሃል በስሜት ገንፌ ልብህን ባወልቅም ልብሴን ወዲያ ጥዬ እርቃኔን ሆነ እርቃኔንም ሁኜ አልጋው ላይ ብጥል በክንዴ ዘግኜ በሚገርም ሁኔታ ፍቅር ብነጸራ እመነኝ አለሜ እኔ ልሙትልህ ምንም አናደርግም ትሏለች። ይሄ ነው እንግዲህ መንገድ። ስማ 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 እንጂ አማርኛ ለካስ እንደዚህ ይጻፋል ደግሞ አይመስለኝም ነበር። ስሎሞ አስተያየትን በዚህ ጉዳይ ወደ መጀመሪያ ደረጃ እኔ አምሳሉ በደራሲነቱና አቀራረቡ ደግሞ በጣም መሰረታዊ የሆኑና ባህላዊ የሆኑ ባህላችን የሚያስኮራ አባባልና ስነ ጽሑፍ ነው ሰመጣ በእውነት ብዙ የተማርን አይደል? እንግዲህ አማርኛ በእውነት አማርኛ ያደግንበት ቋንቋ ነው ራሳችን ቢሆንም ብዙ ነገር እንማራለን። እኛ ለምሳሌ እኔ 12ኛ ክፍል ስንፈተን ወይም 10ኛ ስንሆን 11ኛ ክፍል ስንሆን በተለይ የገጠር ልጆች በአማርኛ ፈተና በጣም ጎበዞች ነበርን በሰምና በወርቅ። እንዲያውም የከተማ ልጆች ቋንቋውን አበላሽተው ነው የሚናገሩት። አንተ የት እንዳደግ አላውቅም ሳስበው አዲስ አበባ ነው። አማርኛችን አዲስ አበባ የተሻሻለ አማርኛ የተናገርን ነው ኮሚ ግን እኔ ሁልጊዜ የምለው ነገር አለ አማርኛ መናገር ካስፈለገ ምን ጊዜም ጎንደር፣ ጎጃም፣ ወሎ አማርኛ ወለተኛ አማርኛ ሌላው በሙሉ የሚባል አባባል አለ። እሺ እሺ። አማርኛ ጎጃምና ጎንደር ተወለደ፣ ሸዋ ውስጥ
አደገ ሰለጠነ ማለት ነው በስልጣኔ ኦኬ እስራኤል ሀገር ውስጥ ሞተ ብለው ጻፉልኝ አንድ ጊዜ አ እንደዚህ አሉ እውነታቸው ነው አታውቁ ምን መሰለ እኛ አንዱ የራሳችን እዚህ ሀገር እስራኤሎች ልንሆን ወይ ነጮች ለመሆን ማለት ነው ልጆቻችን አማርኛ ማስተማር ሲገባን በብራይስትና እናገራቸዋለን ምልህ እነሱን እየጎዳናቸው ነው ምን መሰለናቸው አይደለም አሁን እዚህ ሀገር ብራይስት ተናጋሪ መሆን ማለት ኤርፖርት ከወጣህ በኋላ ወደ ውጭ ሀገር ስትሄድ ሰው ትፈልጋለህ አታገኝም አማርኛ ተናጋሪ ግን 110 ሚሊዮን ህዝብ ኢትዮጵያ ውስጥ ይኖራል ከዛ ደግሞ በዲያስፖራ የሚኖር ደግሞ ወደ 4 እስከ 5 ሚሊዮን አለ በአጠቃላይ ስትሄድ ወደ 125 እና 130 ሚሊዮን የአማርኛ ተናጋሪ ህዝብ ይያለ እኛ ግን ብራይስታችን ብቻ ለማዳበር የራሳችን ቋንቋ እየረሳን በጣም በድረናቸው አድጆቻችን ምናልባት የሚመጣው ትሉ ድራሱ ተነቅቶ ተነስቶ በአቶ መልካም ያለ እንትርሱ ማህሪ ያለውን ብናስተካክል ጥሩ ነው እየገምታል ለዚህ እኮ ነው አሁን አሁን ጣቢያችን በዚህ ምክንያት ነው አስቀድመን ተነጋግረን በጣም ተወዳጅነትም እያገኘ ያለው እሺ ወደ ኋላ ተመለስ ወደ ሰምና ወርቁ ወደ ሰምና ወርቁ ፍቅር ነው ዛሬ በየሳምንቱ ደራሲ አንሳሉ ማህሪ ያቀረበው ነገር በብራይስታውን ሽራሽሪም ወይም ደግሞ ማህሊየ ማህሊየ ሚለው የሰለሞን መጻፍ አለ አይደለ ያም ልክም ያወራው እንደዚህ ነው ብዙዎች ሲያስቡ አማርኛ ውስጥ እንደዚህ አይነት ጽሁፎች የሚጻፉ መስሎ ማያስባሉ ብዙዎች ማያስባሉ ይሄው እንኳን ብዙ ሰለሞን ብዙ ምስት ነበራቸው ይባላልና አንድ ሺ ለእያንዳንዱ ለሴቶቻቸው ለእያንዳንዳቸው ተጽፎላቸው ነበር ለእያንዳንዳቸው ያመጣ ነው ማለት ነው አዎ እንደምሉት ከሆነ እሱ መጀመሪያ ንጉሰ ሰለሞን ይሄን ማህሌ የሚለውን መጻፍ ወጣት እንዳለ ኃይል በነበረው ጊዜ ያንም በሚልበት ጊዜ ያን የጻፈው መጻፍ ከስሜት ጋር ተጻፈ ነው ከስሜት አሁን ደራሲ አምሳሉ ማህሪም ደግሞ ይሄን ያቀረበው በእውነት አንዳንዶች ለሌላ ሊተረጉሙት ይችላሉ ግን ይሄ ስነ ጽሁፍ በጣም ሲሚለው ሌላው ደግሞ የአማርኛው ሁኔታ ደግሞ የተናገረው 120 125 ሚሊዮን ሊሆን ይችላል አማርኛ ተናጋሪዎች አሉ አይደለም አሁን ቻይና አማርኛንም እየተማሩ ነው እንደውም ከተማሩ ጥራት ወዲያሌር ነው የሩሲያ ቃሉ ሩሲያ ብዙ የሚያቋሉ እኔ ብዙ መጻፎች ወደ አማርኛ የተርጎሙ አንብብ ያለው ብዙዎች ነው አንድ ነበር ከኢትዮጵያ ሂዶ ስነ ጽሁፍ ሁሉ የሩሲያን ሁሉ የጻፈ አንድ ኢትዮጵያዊ ነበር ፑሽኪን ታሪኮ ፑሽኪን ዛሬ ጊዜ ለምዞ አንደጋገረ ፑሽኪን አያቱ አሚታው ኢትዮጵያዊ ነው የኢትዮጵያ ንጉስ በወቅቱ ለንጉስ ፒተር በስጦታ የሰጡት ነው ለሩሲያው እና ባላባት ነበር ኦኬ እና አጠቃል እንግዲህ አምሳሉ አመሰግናለሁ ሽሎሞንም ጋር አንተ ጀመርከው ጫርሰው እንግዲህ በዚህ አይመስልም እንግዲህ ልድገም አንድኔ ያለኝ ግጥም ኖ አለቀ በቃ ለዛሬ ይወቃል የሚቀጥለው ሳምንት ደራሲ አምሳሉ ማህሪ በጣም አመሰግናለሁ ማስተዋወቂያ ደናስቲሊን ክብራትና ክብራን ተልካሽታችን ሳምንታዩ ሀገራችን እንደሰነበተ እዚህችታችን አሁን ይጀምራል ሳምንቱ ሀገራችን እንደሰነበተ ሀገራችንና ባለም ዘላ የተከሰቱ ጎልተው የታዩ የሳምንቱ ማጠቃለያ ዜናዎች በርሰባችን ዘንድ የኮሮና ወረርሽኝ በሽታ እየቀለለ መስሎ አይታየም የጉዳይ ማሳሰቢያ ነው ዘወትር አርብ ከቀኑ 2 ሰዓት እንደገና ቅዳሜ ማታ በድጋሜ ከምሽቱ 9 ሰዓት ይዘን ቀርባል IETV እንግዲህ የለቱ ዋና ዋና ዜና ለማጠቃለያ የለቱ ዋና ዜና አንደኛ መንግስት ለማቋቋም የደረገው ጥረት ቀጥሏል ሌላ ግን በአንድ ደቂቃ ያው በጊዜ ጥረት ምክንያት ስላልተነጋገርንበት ነው የሚቀጥለው ሳምንት እንደሚባለው ሆነ ጋቢ አሽከናዚ የውጭ ጉዳይ ሚኒስትራችን ወደ ግብጽ ዋና ከተማ ካይሮ በማምራት ከሐማስ ጋር የሚደረገውን ስውር ድርድር ይከፍታሉ ተብሎ ይጠበቃል ምንድነው የሚጠበቀው በአንድ ደቂቃ ለማለት እስራኤል የምትጠብቀው 3 ነገሮች አሉ ወይ 4 ነገሮች አሉ አንደኛ ሐማስ ተኩስ እንዳይቀጥል ሁለተኛ ያላቸውን የተደበደበውን የጦር ጉዳያቸውን እንደገና እንዳያድሱት ሶስተኛ እዛ ያሉትን ወንድማችን አበራ መንግስቱንና ሻሃደ ይባላል እንዳና ወታደሮቻችን የሞቱትን ወታደሮች እንዲመለሱ አምስተኛ ደግሞ ያገር ውስጥ እስራኤል አረቦችንና ይሁዳዎች አመሮት ያሉትን እንዲነሳሱ የሚያደርገውን የቴሮሪዝም ስራቸውን እንዲያቆሙ ነው። ተጨማሩ ደግሞ ኢየሩሳሌምን ብቻ ጭራሽ በምንም አይነት ታመር ከነሱ ኮንፍሊክት ጋር ማያያዝ የለባቸው የሚሉ ነገሮች ናቸው።
ሌላው ደግሞ የሚቀበሉትን ገንዘብ በአሁን በካታር የሚሰጣቸውን ገንዘብ ወይ በግብጽ አማካኝነት አድርጎ እንዲሄድ ወይ ደግሞ በፍልስጤም አገዛዝ በእና ቦማሰን አማካኝነት አድርጎ እንዲሄድ የእስራኤል አቋም እነዚህ ናቸው። እነዚህ በተግባር ይተገበራሉ አይተገበሩም በጣም ከባድ ነው። ግን እነዚህን አቋም እነዚህን ነገሮች ግን ጋቢያሽ ካናዙ ዞን እንደሚሄድ ተደረጋግባል ይተገበራሉ። እነዚህ ሐማስ በፍጹም አንድ ባንድ ቆጠራቸውን አቶች ለሞ የሚቀበል መስሎ አይታይም። ታዲያ ወደ 30 ምን አይነት ስምምነት ይደረስ ይችላል? ስምምነት አይሆንም በዚህ መልኩ ማለት ነው። ሐማስ አንደኛ ገንዘቡን ከጁ ካላስገባና ለ እንደዚህ ነው ለሞቱት ለነሱ አሁን ደሞስ ካልከፈለና ለሌሎችም ካሳ ካልከፈለ እሱ ሞተ ማለት ነው። የጦር መሳሪያው የጦር መሳሪያው ገና ትላንትና ሲንዋር ምንድነው ያለ የሐማሱ መሪ 500 ኪሎ ሜትር የሚሆን ከውስጥ ለውስጥ ዋሻ አለን አልተ 5% ነው የተጎዳው ነው ያለው። 100 ብቻ ነው የተጎዳ ነው ያለው 100 ኪሎ ሜትር ብቻ ነው የተጎዳ። ስለዚህ እንሱንም ደግሞ አሁን በትንሽ ቀናት ውስጥ እናድሷለን ነው ያለው። ስለዚህ አሁን ያ ገንዘብ መምጣት አለበት። ገንዘቡ መጣ ማለት ደግሞ አንደኛ የሐማስ ድርጅት ሽብርተኞች ወይም ደግሞ እንግዲህ ተቋም ያለ ገንዘብ አይሄድም አይንቀሳቀስም። ገንዘብ ከሌለው ደግሞ ምንም ማድረግ አይቻልም። ስለዚህ ሐማስ በዚህ ላይ ገንዘቡን አውጥቶ ለአቡ ማዘን አይሰጥም። አቡ ማዘን ደግሞ ያንን ገንዘብ ይዞስ ወዴት ነው የሚሄደው? ራማላ ይዞት ሊቀመጥ ወይስ ጋዛ ተሄደ ደግሞ እዚያው ነው እንደባለፈው እንደ ጓደኞቹም ይወረውሩት? ኩራትና አመሰግናለሁ። ኩራትና ኩራን ተበልካቾቻችን እንግዲህ የለታሙስ የምሽቱ ወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ፈጸመን። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። በተመሳሳይ ዝግጅት ነገ ቀትር በኋላ የነገው አርብ ቀትር በኋላ ዝግጅታችን የወቅታዊ ዜና ክፍለ ጊዜያችን ከቀትር በኋላ በሶስት ሰዓት ይሆናል። ከዛ ፊት ደግሞ ሳምንቱን እንጠቃልልበትን ሀገራችን እንደሰንበት ዝግጅታችን ይዘን እንቀርባለን። እስከዛው ድረስ መልካም ሌሊት።